በ2016-17 የመኸር ምርት ከ518000 ሄክታር በላይ መሬት ለማልማት ቅድመ ዝግጅት እየተደረገ መሆኑን የምዕራብ ጎንደር ዞን ግብርና መምሪያ አስታወቀ። መምሪያው የመኸር ሰብል ልማት እንቅስቃሴን በሚመለከት ከባለድርሻ አካላት ጋር በገንዳ ውሃ ከተማ ባካሄደው ውይይት የግብርና ግብዓት አቅርቦት በተገቢው መንገድ እየተሰራጨ ነው ተብሏል። ቴዎድሮስ ደሴ። ይህ ወቅት አርሶ አደሩ የሰብል ልማት ግብዓት የሚያሟላበትና የማሳ ጽዳት የሚያከናውንበት ነው። በምዕራብ ጎንደር ዞን በእርሻ ኢንቨስትመንት የተሰማሩ ባለሀብቶችና አርሶ አደሮች አሁን ላይ የሰብል ልማት ቅድመ ዝግጅት እያደረጉ ይገኛሉ። በመተማ ወረዳ በእርሻ ኢንቨስትመንት ዘርፉ ከተሰማሩ ድርጅቶች አበበው ውለተው የእርሻ ድርጅት አንዱ ሲሆን በምርት ዘመኑ ከ300 ሄክታር በላይ መሬት በተለያዩ የቅባት ሰብሎች ለመሸፈን ማቀዱን የድርጅቱ ስራ አስኪያጅ አቶ ዳዊት ውለተው ይናገራሉ። አሁን ላይ ጽዳት አጽድተናል። እንዘራቸዋለን ብለን እንደ ቅድ ከያዝናቸው ውስጥ ከ150 ሄክታር በላይ የሚሆኑ ጥጥ እናደርጋለን። እዛ ውጭ ከ100 ሄክታር በላይ ደግሞ አኩሪ፣ ሌላው ተቃሪዎቹ ደግሞ ማሽላና በዋናነት እነዚህ ሶስቱን እህሎች እንዘራለን። አሁን ላይ 100 ኩንታል የአፈር ማዳበሪያ ግዥ መፈጸማቸውንና ሌሎች የግብርና መሳሪያዎችን በማሟላት የቅድመ ዝግጅት ስራ በማጠናቀቅ ላይ መሆናቸውንም አንስተዋል። ከአሁኑ ጀምሮ መውሰድ ትችላላችሁ ተብሎ ግብአቶችን እየወሰድ ነው። 100 ኩንታል ዩሪያ ማዳበሪያ አውጥቻለሁ። ኤንፒኤስ ደግሞ በፈለግከው ሰዓት መውሰድ ትችላለህ ብለውኛል። ሁኔታዎችን እያመቻቸን ነው። ከአሁን በፊትም የነበሩ ማቴሪያሎች አሉን፣ ትራክተሮችም፣ መርጫዎችም፣ ደጋጋዎችም እነሱን አስተካክለናል። አሁንም ለስራ ሬዲ ሆኖ ነው ያሉት። የመተማ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ምረት ፍቃዱ በ2016-2017 የመኸር የእርሻ ወቅት ከ150,000 ሄክታር በላይ መሬት በተለያዩ ሰብሎች ለማልማት የቅድመ ዝግጅት ተግባራት እየተከናወነ ነው ብለዋል። 88,000 ሄክታር የሚሆነውን በሀሳን በኩታ ገጠም እንደርሳለን ብለናል። በተለይ በሰሊጥ በአኩሪ አተር እና በሩዝ እንዲሁም በማሾ ለመዝራት እቅድ ይዘናል። ወደ 99,000 የሚሆነውን መሬት ሄክታር መሬት ወደ በማሳን በትራክተር ለማረስ እቅድ ይዘናል። ከ85,000 ሄክታር በላይ ማሳ ተጸርቷል። እንግዲህ ለቅድመ ዝግጅታችንም እንደ ወረዳ ወደ 15,000 ኩንታል ማዳበሪያ ተገዝቶልናል። ወደ አርሶ አደር 3,200 ኩንታል ከባቢ አሰራጭተናል። በምርት ዘመኑ በዞኑ ከ518,000 ሄክታር በላይ መሬት ለማልማት የአፈር ማዳበሪያ ግብዓትን ጨምሮ ሌሎች የቅድመ ዝግጅት ስራዎች እየተከናወኑ መሆኑን የዞኑ ግብርና መምሪያ ኃላፊ አቶ አንዳርጌ ጌጦ አንስተዋል። የማዳበሪያ አቅርቦት ቀድሞ እንዲገባ በማድረግ ወደ አርሶ አደሩ እየተሰራጨበት ያለ ሁኔታ አለ። አጠቃላይ እቅዳችን 39,120 ነው። የአፈር ማዳበሪያ ይቀርባል ተብሎ ነው በእቅድ የያዝነው። እስካሁን ወደ 12,840 የሚሆነው ደርሷል። እስካሁን እንግዲህ ወደ 6,200 የሚሆነው አርሶ አደር እጅ ላይ ደርሷል። እንደ መምሪያ ኃላፊው ገለጻ ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግ 200,000 ሄክታር የሚሆነው መሬት በትራክተር ይታረሳል። 160,000 ሄክታር የሚሆነው መሬት ደግሞ በኩታ ገጠም ይለማል። በዘመናዊ መንገድ በትራክተር እናርሳለን ብለን ነው ግብ ይዘን እየሰራ ነው ያለነው ማለት ነው። ዘርፉን ለማዘመንም በዚህ ልክ እየተሰራ ነው ያለው ማለት ነው። ወደ 160,000 የሚሆነውን ሄክታር በኩታ ገጠም አስተራረስ ስርዓት በሰፋፊ ማሳ እናለማዋለን ብለን በእቅዳችን ይዘን እየተንቀሳቀስ ነው ያለ ነው ማለት ነው። የምዕራብ ጎንደር ዞን ዋና አስተዳዳሪ ቢክስ ወርቄ በምርት ዘመኑ ለማግኘት የታቀደውን 12 ሚሊዮን ኩንታል ምርት ለማሳካት ባለድርሻ አካላት ከወዲሁ ርብርብ ሊያደርጉ ይገባን ብለዋል። ይህን ግብ ለማሳካት የሚከፈለው ማንኛውም አይነት እንቅስቃሴ መክፈል ነው። 518,000 ሄክታር ማለት በጣም ቀላል አይደለም። እንደ ትልቅ ሀብት እንደ ትልቅ ነገራችን ላይ አንዱ ቁጥር ሀብታችን ሰው ይሄንን ለማድረግ የግብርና ቤተሰቡ ለዚህ ግብ ስኬት በተገቢ መንገድ ርብርብ ማድረግ ያለበት ነገር ይኖራል። በጣም በከፍተኛ ደረጃ ሰላማችን እናስጠብቃለን፣ ልማታችን እናለማለን። ሰው እዚህ ጋር በደንብ አድርገን ስራ መስራት ይኖርብናል። የምዕራብ ጎንደር ዞን ግብርና መምሪያ የ2016-2017 የምርት ዘመን የመኸር ሰብል ልማት ቅድመ ዝግጅትን በሚመለከት ከባለድርሻ አካላት ጋር በገንዳ ውሃ ከተማ ተወያይቷል።